ታሞ ብቻ ሳይሆን ሳይታመሙም የባህር ዛፍ ሽታ ደስ የሚል ስሜት አለው። መቼም ይህን የመሰለ ውድ ቅጠል እናቶችና አባቶች አይተው ማለፍ አይችሉም አይደል? ለምን ካላችሁ ዋጋውን ጥቅሙን በባህላዊ እውቀታቸው ስለለኩት ይመስለኛል። እንዴት ናችሁ ተመልካቾች? ዛሬ ስለ ባህር ዛፍ ልታወራን ወይም ጆሮዋ ላይ ስላለው ሀሪቲ ልትነግረን ነው ብላችሁ ከሆነ አይደለም። በዛሬ ፕሮግራም ወደ እናንተ የማደርሰው ቀደም ሲል የሚደረግ አሁንም ሊደረግ ይችላል በአንዳንዶቻችን ዘንድ ትዝታ ሆኗል፣ ለአንዳንዶቻችን ግን አሁንም መድኃኒት ነው። ቀደም ሲል አስተዳደጋችን ላይ የሆነ አይነት ህመም ስንታመም በቤት ውስጥ እንደ ፈርስት ኤድ ቅድመ ሕክምና የሚደረግልን የተለያዩ ትዝታዎች ይኖሩናል። እናንተ በቤታችሁ ምን ተደረገላችሁ? ራሳችሁን ሲያማችሁ፣ ጉንፋን ሲይዛችሁ፣ ቁርጠት አላስቀመጥ ሲላችሁ እናቶቻችሁ፣ አያቶቻችሁ፣ እህት ወንድም ቤተሰቦቻችሁ በቤት ውስጥ ምን አድርገውላችኋል? የአሁኑ ትውልድስ ይህንን ድሮታ የተደረገልንን ባህላዊ ሕክምና ወይም ባህላዊ መድኃኒት ምን ያህል ያውቀዋል? እንግዲህ በዛሬ መሰናዶ እኔ ከትዝታዬ እናቶች ደግሞ ከእውቀታቸው ሊያጋሩን ዞር ዞር ብዬ ስለ ባህላዊ የመድኃኒት እውቀታችንና ቤት ውስጥ ስለሚደረጉልን ቅድመ እንክብካቤዎች አንዳንድ ነገር ልላችሁ ነው። ይህም ፕሮግራም የምታዩ እየተወያያችሁበት በ8222 ደግሞ ለእኛም ሀሳባችሁን እያጋራችሁ አብራችሁን ትቆያላችሁ። ምን አሟችሁ? ምን ተደረገላችሁ? እንጠይቅ። እንግዲህ ትንሽ ወድ ቁርጠት ምናምን እንደ ተቅማጥ ምናምን ሲያደርጋቸው ያንን ትንሽ ውሃ ፈላ አድርገን ትንሽ ጨው ስኳር ጨምረን በመጠኑ ሳይበዛ ያንን አድርገን ስንሰጣቸው ትንሽ ለውጥ ያገኛል። ያ ነው አንድ። ሁለተኛ ደግሞ ዝም ብለን ቁርጠትም ከሆነ እንደምች ምንም ከሆነ ፌጦም ዳማከሴ ምናምን አድርገን በዛ መልኩ ትንሽ ስንጠቀም እንግዲህ ለእኛ የሚመስለንን ነገር መቼም በነበርንበት ባደግንበት ነገር ነው የምናስበው እና ጤና አዳሙን ምኑንም አድርገን ስናደርግላቸው ለውጥ ያገኛሉ። በዛ መልኩ እንደዛ። ራስ ምታት ጥቁር አዝሙድ ዝም ብሎ ሽት አድርጎ በሆነ ነገር አድርጎ ማሽተት። ብዙ ያፍንጫ ሽት ያለው ምንድን ነው? ምች መድኃኒት። ምች መድኃኒት ለምን ይጠቅማል? ለራስ ምታት፣ ለሆድ፣ ለምች ይጠቅማል። ወልደሻል? ልጆች አሉሽ? ስንት ልጅ አለሽ? እንደው ልጆች ሲታመሙብሽ መጀመሪያ በቤት ውስጥ የምታደርጊላቸው ቅድመ ሕክምና ምንድን ነው? ለምሳሌ ጉንፋን ቢይዛት ልጅሽ ምን ታረጊላታለሽ? ባህር ዛፍ ቀቀላለሁ ቤት ውስጥ። ምች መድኃኒት ደግሞ ያው ከምች መድኃኒት ጋር አድርጎ ይቀቀላል። እና ነጭ ከባህር ዛፍ ጋር ምች? እሺ፣ ይቀቀላል። ያው ሌላ እሱ ቅልጭ መድኃኒት ማለት ነው የሚደረገው። ትኩስ ውሃ ቢፈስብሽ እንቁላል ያንን መታ መታ አድርጎ አስኳሉን ብቻ ቀዩ አድርገሽ ያንን እዛ ላይ ፈሰስ ስታደርጊበት እዛ ላይ አድርገሽ በዛ ሊጠፋ ይችላል። ሳል፣ ጉንፋን፣ ብርድ ሲኖርስ? ሳል፣ ጉንፋን፣ ብርድ ይኸው ነው እንግዲህ። ይህንኑ የፈላውን ታደርጊያለሽ። ቪክስ ካለ ቪክስ፣ ባዝሊን ካለ ባዝሊን በዛ ላይ አድርገሽ ቀባብተሽ በሆነ ነጠላ ጨርቅ ነገር ጥቅልል ስታደርጊው ለውጥ ይገኝበታል በዛ ላይ። ቶንሲል ሲታመሙስ? እሱ አመድ አናታቸው ላይ ትንሽ ይደረግና አመዱ ከዛ ሎሚውን ጨመቅበታል። ትንሽ ሎሚ አናታቸው ላይ ማለት ነው። ምን አይነት አመድ ነው የሚደረገው? ትንሽ ነጭ አመድ የከሰል ማለት ነው። ከዛ እሱ ጭንቅላት ላይ ተደርጎ ሎሚ ይጨመቃል። አርገሽ ግን ለውጥ አይተሽበት ታውቂያለሽ? አዎ፣ ይፈላል፣ አናታቸው ላይ ይፈላል። እና ያ ቶንሲሉ ትንሽ ይቀንስ ይችላል። መቼም በነበርንበት ዘመንና ጊዜ አሁን ነው ሆስፒታሉ ምንም ብለን እንደው ሮጠን የምንሄደው እንጂ በዛ ነው የምንኖረው። እና ልጆቻችንም ሲያምብን እንደዛ አድርገን ነው የምናሳድገው። ነጭ ሽንኩርት ያው ለሆድም ይሆናል፣ ለአፍንጫ አፍንጫሽ ላይም አንዷን አሁን ታደርጊያለሽ፣ ለራስ ምታት ይሆናል። ጥቁር አዝሙድም እንደዛ ታስሪውና ጫፍ ላይ በታሲና ታሸቸዋለሽ፣ ለራስ ምታት ማለት ነው። ፌጦ ደግሞ ለሆድ ቁርጠት፣ ሆድሽን ሲያምሽ እንዲ ጥሬውን ዋጥ ታደርጊያለሽ። ሸረሪት የምትሸና ነገር ያለችው ነገር ካለ እሱ ምስር፣ ድፍን ምስር የሸረሪ ዘር ያለ ይባላል። እሱ ያንን አኝ ከወስተፉበት ይጠፋል። ይሄ ደግሞ ጆሮ ደግፍ የሚባል ነገር አለ። እሱ ነው በአክርማ ነገር ትንትን ተብሎ ባቄላ ይዘፈዘፍና በእሱ ተደርጎ ይታሰራል። ለሶስት ቀን ለምናምን በዛ ይተዋል። አራስ ሲወልድ አለ። ከርቤውንም ያስፈልጋል፣ ዲንም ያስፈልጋል። አልቴት አለ። ምንድን ነው እሱ? አልቴትም አለ። አሁን እሱም ለሰው አይን ተበጥብጦ የሚጠጣል።
ጤና አዳሙን ደግሞ በርከት አርገሽዋል። ያው እንደም ወድ ታቂያለሽ ማለት ነው። ጤና አዳም ለምን ይጠቅማል? ለሆድ ቁርጠት። ሌላስ? ለብዙ ነገር ይጠቅማል ጤና አዳም። አይ ቆንጆ። ራሴን ግን ትንሽ አሞኛልና ጉንፋን ሳይዘኝ የሚቀር አይመስለኝም። ነጭ ሽንኩርት እኮ አሪፍ ነው። ለራስ ምታት? አዎ። ቡና ውስጥ ልክተተው ወይስ ምን ላርጋው? አፍንጫሽ ላይ? አው ቅድም ዩኒ ሴትዮ አፍንጫቸው ላይ እንዲወጥ ፋይቼ ነበረ። ካለሽ ብትቸገሪልኝ ደስ ይለኛል። እሺ። ከነጭ ሽንኩርት ውጪ ግን እንደው ለራስ ምታት፣ ለጉንፋን? እሺ፣ አመሰግንሻለሁ። የምታውቂያቸው ባህላዊ እውቀቶች ምንድን ናቸው? ለጉንፋን ዳማከሴ አሪፍ ነው። ባህር ዛፍ። ባህር ዛፍ ጉንፋን ስለያዘኝ ጫካ ሄጄ ቆርጬ ነው የመጣሁት። አዎ፣ እኔ ሲቃቀል ምርጥ ነው አይደለ? እሺ፣ በጣም ነው የማመሰግንሽ። በላዩ ያቃጥላል። እንግዲህ ተመልካቾቻችን፣ በጣም ነው የሚያቃጥለው ነጭ ሽንኩርት አፍንጫ ውስጥ ሲገባ። ዛሬ በፋና ቀለማት መሰናዷችን ወደ እናንተ እያደረስን የምንገኘው መሰናዶ ሀገር በቀል እውቀቶች ወይንም ደግሞ በቤታችን ውስጥ ልጆች ሲታመሙብን፣ ቤተሰብ ሲታመምብን ምን እናደርጋለን የሚለውን እያደረስናችሁ ነው የሚገኘው። ይሄ ነገር በጣም ያቃጥላል እና እስኪ የኔን አንድ ገጠመኝ ልንገራችሁ። ወይም ደግሞ እኔ ልጅ ሆኜ ምን ተደርጎልሽ ያውቃል ካላችሁኝ፣ ቤት ውስጥ ጉሮሬን አመመኝ፣ በጣም ጉሮሬን አመመኝ እና እናቴ ጉሮሬ መታመሜን ለአንድ አክስቴ ትነግራትና ወደ ሆስፒታል ልውሰዳት ስትል፣ ምንድን ነው እያንጠለጠሉ ልጅ ሆስፒታል መውሰድ? ቆይ ሸረሪት ይፈለግና በቅቤ ጭንቅላቷ ላይ ይደረግ ስትል ሰማው። ሰፈሩን በሩጫ አመስኩት ነው የምላችሁ። ሰውን ላይ የያዘ ምንድን ነው ስባል፣ ሸረሪት በቅቤ ሊያበሉኝ ነው እያልኩ ነበር ስናገር የነበረው ሁላና። ሸረሪት በቅቤ አናት ላይ ተደርጎ ለቶንሲል እንደሚሆን ሰምቼ አውቃለሁ። ከዛ ውጭ ደግሞ አይን ሲታመም፣ እጅ ሲቆረጥ፣ ደም አልቆም ሲባል፣ ሽንት ሽኑበት ሲባልም ሰምቻለሁ። እንግዲህ እኚህ ሀገር በቀል እውቀቶቻችን በሳይንስ ያልተረጋገጡት ምን ያህል ይሰሩ ነበር የሚለው ባይታወቅም እምነታችን ሆኖ በየቤታችን እናቶች፣ አያቶች፣ ቤተሰብ እያስተማረን ስናረጋቸው ነበር። ቀደም ሲልም ደግሞ ያገኘናቸው እናቶች የቱ መድኃኒት ለየትኛው ሕክምና የሚለውን ነግረውናል። የዚህ ዘመን ትውልድ ታዳጊ ልጆች የሚቀጥለው የሚመጡት ደግሞ ስለዚህ ነገሮች ምን ግንዛቤ ይኖራቸው ይሆን? ያውቁታል? የእነሱን የምንሰማለን። የጅንጅብል ሻይ ምናምን ለጉንፋን እና ለኮቪድ ነበረኝ። ሌላ ትኩሳት ኖሮኝ በእርጥብ ፎጣ ግንባሬ ላይ ተደርጎልኝ ያውቃል። ጉንፋን ሲይዝሽ እንትን ዝንጅብል፣ ብርቱካን ይደረጋል። ሎሚም ይደረግና አንድ ላይ ተደርጎ አፍልቶ ማለት ነው ይደረጋል። አንዳንዴ ደግሞ ብርቱካን ይፈልናላ እንትን ተደርጎ በሻይ ማለት ነው ተፈልቶ አንድ ላይ ከእንትኑ ጋር ለጉንፋን ማለት ነው። ወተት በነጭ ሽንኩርት ምናምን በማፍላት ይጠቀማል። ጉሮሮሽን ሲያመሽስ ዝንጅብል ምናምን ለምሳሌ ምች ሲያምሽ ዳማከሴ ይደረግና በቡና ተደርጎ ማለት ነው። አዎ፣ ይጨቀጨቅና ፈሳሹ ቡና ላይ ይደረጋል። ከዛ በኋላ አድርገሽ ያንን ማለት ነው፣ ያን ለምች ማለት ነው። ሌላ ለምሳሌ ጨጓራሽን ሲያምሽ ተልባ በባዶ ሆድ ትወስጃለሽ። ባህላዊ ይሁን አይሁን አላውቅም እንጂ ቡና በማርም እንወስዳለን ለሆድሽን እንትን ሲልሽ። ለምሳሌ ወይ ጠዋት ለምሳሌ ስትነሺ ከእንቅልፍሽ ከተረበሸ የጨጓራ መንፈስ ካለ ጨጓራሽን ካመመሽ ቡና በማር ይደረግና እሱንም ትወስጃለሽ። ዳማከሴ ታውቃለህ? ሰምቼ አውቃለሁ ግን ምን እንደሆነ አላውቅም። ዳማከሴ ምን እንደሆነ ታውቃለህ? እሺ ቶንሲል ሲታመሙ ልጆች ቤት ውስጥ እናቶች ምን አድርገው ያክማሉ? ሆስፒታል ሳይሱ ሻይ አጠጥተው። ፌጦ ለምን ይጠቅማል? ምን ፌጦ? ፌጦ እንደው አላውቅም። ፌጦ ምን አይነት እንደሆነ አይታወቅም። ጥቁር አዝሙድ? አዎ ጥቁር አዝሙድ፣ ላምባሻ። ላምባሻ የሚደረግ ይመስል ሌላ ደግሞ በዘይት መልክም የሚደረግ ይመጣል። አዎ እንደዛም ነው። ጎረቤት እንደዚህ አይኗን አሟት
የውነት በጣም አይኗ ይቀላል። በጣም ሬድ ነውና ጧት ተነስተሽ መሰለኝ ጧት ተነስተሽ በዚህ በትኩስ ሽንት ታጠቢው ተብላ እና ላይክ የውነት ድናለች። ቤዚክሊ እኔ ሜዲካሊ ሌላ መድኃኒትም ወስዳ ይሁን እርግጠኛ አይደለሁም፣ ግን ይሄንን አድርጋ ከዛ በኋላ የልጅቷ አይን አሁን መነጽርም አታረግም ምንም ጠብታም አትወስድም። እርግጠኛ አይደለሁም፣ ብዙ ተጠቃሚ አይደለሁም የውሃ ላይ ነገር፣ ግን ጤና አዳም፣ ነጭ ሽንኩርት ምናምን ጉንፋን ሲይዝ ምናምን እንደሚያድኑ አውቃለሁ። ለጺም ምናምን ተብሎ ፋንድያ ቀቡት ይባላል ይባላል። ምን እንዲያደርግ? ጺሙን እንዲያበቅለው እንደዛ ብትቀቡት ያበቅላል ይባላል። ምንድነው ያስከው ቅጠለው? ጤና አዳም ነው። አሁን እኔ ዳማካሴ እስካሁን ድረስ ከልጅነትም እስካሁን ምች ምናምን በጣም ዳማካሴ እሱ ያስተውቀታል። ጤና አዳም ለምዶ ምታይ? ይሄ ጤና አዳም አይደለም አርቲ፣ ለኔ ፐርሰናሊ ማለት ነው። እኔ ኤፌክቲቭ ናቸው ብዬ አምናለሁ። ያው አንዳንዶቹ አውት ኦፍ እንትን ቢሆኑ ግን ደግሞ በጣም ኤፌክቲቭ ናቸው ብዬ አምናለሁ። ምክንያቱም እኔ አሁን ፐርሰናሊ የምወስዳቸው ስላሉ ምንም አይነት ክኒንም ይሁን ሽሮፕም ሳልወስድ በጣም እኔ አድኑኛል።